ለገና እና ጥምቀት ባላት አስፈላጊ የመሰረታዊ ፍጆታ ሸቀጦች በበቂ ሁኔታ ለገበያ መቅረባቸውን የደቡብ ደቡብ ምዕራብ ኢትዮጵያ ክልሎች ንግድ ቢሮዎች አስታውቋል የደቡብ ክልል ንግድና ገበያ ልማት ቢሮ ለፋና ብሮድካስቲንግ ኮርፖሬት እንዳስታወቀው በአሉን ምክንያት በማድረግ ለፍጆታ የሚሉ ምርቶች የአቅርቦት ክፍተት እንዳይፈጠር ቢሮ ከታችኛው መዋቅር ጋር በቅንጅት እየሰራ ነው ብሏል በዚህ መሰረትም ለበዓላቱ ከ 34 ቢሊዮን በላይ ሌትር የምግብ ዘይት በሁሉም የክልል መዋቅሮች ለገበያ መቅረቡንም ተናግረዋል ከባላት ውጭ በዋጋ መጨመር ህብረተሰቡ እንዳይጎዳም የሰንበት ገበያዎች በክልሉ የተለያዩ አካባቢዎች ተቋቁመው ወደ ስራ መግባታቸውንም አስረድተዋል የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ንግድ ቢሮም በበኩሉ ለመጪዎቹ በዓላት የመሰረታዊ ፍጆታ እቃዎች ለህብረተሰቡ በተመጣጣኝ ዋጋ እያቀረበ ነው ብሏል በሁሉም ዞኖች የገበያ ስርዓቱን የሚቆጣጠር ግብረ ሀይል የተቋቋመ comissão በስካውን ስራ አላስፈላጊ የዋጋ ንረት እንዳይከሰት ውጤታማ ስራ አከናውኗል ነው የተባለው በክልሉ ለገናና ጥምቀት ባላት 9000 ሊትር በላይ የምግብ ዘይት ለህብረተሰቡ እየተሰራጨም ይገኛል። በክልሎቹ የእርድ እንስሳትና ግብርና ምርቶችን ለሸማቾቹ በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ የሁድ ገበያዎች ባዛሮች የሸማች ማህበራትና ሌሎች መንገዶችን መመቻቸታቸውንም ጠቅመዋል መረጃውን ያደረሰን የድረገጽ ክፍል ባልደረባችን መላኩ